በሐዋሳ ከተማ የገበያውን ውሎ ቅኝት ያደረገው ባልደረባችን አበበ ተስፋዬ ተከታዩን ዘገባ አሰናድቷል። ሰዎች አውዳመት ሲመጣ እንደያቀማቸው የሚያስፈልጋቸውን የተለያዩ ቁሳቁሶች ይሸምታሉ። ከዚህ ውስጥም አንዱ የሆነው የበግና የፍየል የግብይት ስርዓት ነው። እኛም በሐዋሳ ከተማ የበግና የፍየል የዘንድሮው የገበያ ውሎ እንዴት ነው ስንል ሸማቾችና ነጋዴዎችን አነጋግረናል። በከብቱ ድነት አለው በእውነት ያው ግድ ነውና መቼም ይምባል አነሰም በዛ ባለው መምሰል ስላለ እንጂ ገበያ ከብት ሞልቷል። ገበያ ውስጥ ከብት ሞልቷል ግን ገዥም ይሄን ያህል ነው ማለት ይቻላል ዋጋቸው ጣራ ተመጠነኛ የዋጋ ጭማሪ ያለው ግን እንደ አመት ባል ገበያ ብዙ የታወከበ ነገር የለም። ዛሬ ገበያ ጥሩ ነው። ፍየሎችም ጥሩ ዋጋ አምጥተናል። የምሸጠው ዋጋንም ቅናሽ ነው። እዛ አምጥተን ደንበኞችም ጥሩ እንደሰናገዳለን። በግም ፍየልም ያገኘውትን ማይግዛት ነበር እና ያለው የገበያ ሁኔታ በጣም ውድ ነው። ገና አልገዛውም ግን እያየሁ ነው ያለሁት እና አምና በትን ይሄን አሁን አምና በ2000 ገዛዋለሁ አለ ጥርጥር 2000 እንደው 2200 ምና እንደው በዛ ቢባል እና ዘንድሮ በጣም የተጋነነ ነው ብዬ ነው። አያ አምና ጋር ስንጣጥር ጥሩ ነው ትንሽ ጭማረ ብቻ አለ። ከዚህም ቢሆን 2000 የምሸጠው አለ። መጨረሻ ዝቅተኛ 1600 የምሸጠው አለ። ከፈምሎ 3500 የምሸጠው አለ። መጨረሻ 5000 ብር ፈታች የምሸጣሉ እንደ ደረጃ ነው ያመጣውት። የግብይት ስርዓቱ በተመለከተም ከኮቪድ-19 ወረርሽኝ ከመከላከል ጋር በተያያዘም በርካታ ችግሮች እንደሚስተዋልም ነው ያነጋገርናቸው ሸማቾችና ነጋዴዎች የሚናገሩት። ኮሮና ደግሞ እዚህ ከሽግር እግዚአብሔር ጠብቅ እንጂ እንደዚህ ያለበት እዚህ ቦታ አሁን እኛ አንድ ቦታ ሳስባለ ኮሮና መኛ ጥሩ አይደለም። እንደዚህ ብዙ ግብይት ያለበት አካባቢ ሰው የሚበዛበት አካባቢ ላይ አገልግሎት ሊኖር ይገባል። እጅ መታጠቡን በፊት የነበረው ነገር ተቀዛቅዟል። ያመቀዛቀዝ የለበትም። ጥንቃቄ ያለን ተጥንቃቄው ጋር ግን ግማሹ ግን ይሄው መታወት ነው። ገባ ውስጥ ይሄው ወጣቶች ናቸው። ከነሱ ሰው የአሚሯቸው ለጋ ስለሆነ ብዙ መንገር የሚችሉ ናቸው። ማክስ እንኳን የለም ይሄው መታወት ነው። ያው 2012 ጥሩ አመት አልነበረም። እሱን ሸኝተን 2013ን እየተቀበልን ነው። 2013 ተስፋ ያለው አመት ይመስለኛል። በተረፈ እንግዲህ ያው አዲሱ አመት የሰላም የደስታ የፍቅር እንዲሆን እመኛለሁ። አዲሱ አመት የሰላም የጤና የፍቅር የብልጽግና አመት እንዲሆንልን እመኛለሁ ለሁሉም የኢትዮጵያ ህዝብ አጠቃላይ። ወውጭም ባገር ውስጥም ያሉት እንኳን ለዚህ አደረሳችሁ ሰላሙን ያምጣልን ነው። የዘንድሮ የበግ እንዲሁም የፍየል የዋጋ ጭማሪ ማሳየቱን ተከትሎ በተለይ የደላሎች ጣልቃ ገብነት በመክኛትነት ሸማቾችና ነጋዴዎች አንስተዋል።